ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች እንደምን አላችሁ? እንግዲህ በባለፈው የትምህርት ጊዜያችን የ7ኛ ክፍል ፊዚክስ ዩኒት 4ን ስለ ወርክ ኢነርጂ ፓወር ዝርዝር ነገሮችን አይተናል። ወርክ ኢነርጂ ፓወር ሶስቱም ስኬላር ኳንቲቲ እንደሆኑ እንዲሁም ወርክ ተሰራ የምንለው ወይም ፊዚክስ ላይ ያለው የወርክ ዴፊኒሽን ከዩዥዋል ሚኒንግ ኦፍ ወርክ እንደሚለያይም አይተናል። ኤስአይ ዩኒቶችን አይተናል። እንዲሁም ፓወር ምንድነው? ፓወር ከኢነርጂ ጋር ያለው ሪሌሽንሽፕ ምንድነው? እንዲሁም ኢነርጂ ከወርክ ጋር ያለው ዝምድና ምንድነው? የሚሉትና መሰል ነገሮችን በጥልቀት አይተናል። ዛሬ ደግሞ ዩኒት 5 ሲምፕል ሜሽን የሚሉ ነገሮችን በዝርዝር የምናይበት ትምህርት ክፍለ ጊዜ ነው ማለት ነው። እንግዲህ ይህን ትምህርት እስከ መጨረሻው ድረስ ይህን ቪዲዮ በመከታተል በስነ ስርዓት ከተከታተላችሁት በግልጽ እንደሚገባችሁ ተስፋ አድርጋለሁ። አሁን ቀጥታ ወደ ትምህርቱ እናልፋለን ማለት ነው። ዋት ኢዝ ሲምፕል ማሽን? ሲምፕል ማሽን ምንድን ነው? በቀላሉ ቀላል መኪና የምንለው ነው። ቀላል መኪና እየተባልን እየተማርነው ነገር ማለት ነው። ሲምፕል ማሽን ማለት እንደ መግቢያ እንግዲህ ኢን ሳይንስ ዜር ኢዝ ኖ ዲፈረንስ ቢትዊን ማሽን ኤንድ ቱል ኦር ዲቫይስ። በማሽን እና በቱል መካከል ያን ያክል የጎላ ዲፍረንስ የለም፣ ደሴም ነው። ቱልም አለው ዲቫይስም ሆነ ማሽን የሆነ ስራ ሊያቀልል የሚችል ነገር ነው ባጭሩ። ቱል፣ ዲቫይስ፣ ማሽን፣ ኢኩፕመንት and like እነዚህ ነገሮች ተመሳሳይ ትርጓሜ አላቸው። so they have the same things ተመሳሳይ ናቸው። in this unit you will learn about some machines which help you to make your work easier and to done conventionally። ስለዚህ ስራችንን በቀላሉ ሊያቀልሉልን ስለሚችሉ ነገሮች ነው የምንማረው ማለት ነው። እነዚህ ስራችንን ሊያቀልሉልን የሚችሉ ነገሮች ምን ይባላሉ? ሲምፕል ማሽን እንላቸዋለን። ሲምፕል ሜሽን። ስለዚህ ሲምፕል ሜሽን ውስጥ ምን አለ? ቬሎሲቲ ሬሽዮ የሚባል ነገር አለ፣ ሜካኒካል አድቫንቴጅ፣ ኤፊሺየንሲ የሚሉ ተርሞች አሉ ማለት ነው እዚህ ቻፕተር ላይ እንግዲህ። ስለዚህ በዚህ ዩኒት እነዚህን ነገሮች እንደ ኬ ተርም ላይክ ቬሎሲቲ ሬሽዮ ምንድነው፣ ሜካኒካል አድቫንቴጅ የሚባል ነገር፣ ኤፊሺየንሲ፣ እንዲሁም ሜካኒካል አድቫንቴጅ ደግሞ አክቹዋል ሜካኒካል አድቫንቴጅ የሚባልም አለ። እነዚህን ተርሞች በስነ ስርዓት የምንረዳበት ዩኒት ነው ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉ ተጋብዛለሁ። To understand the purpose of machine, you need to revise the concept of force, work, weight, ratio, and percentage because you often use them in this chapter. ለዚህ ቻፕተር የሚረዱ ነገሮች ናቸው እነዚህ። ፎርስ ይጠቅማል፣ ወርክ ይጠቅማል፣ ዌት ይጠቅማል፣ ሬሽዮ፣ ፐርሰንቴጅ የሚባሉ ነገሮች በጣም ጠቃሚ ፖይንቶች ናቸው ማለት ነው ለዚህ ዩኒት። ፎርስ ምንድነው? something which is a push or a pull exerted on body ብለናል። ወርክስ ምንድነው? ወርክ ደግሞ the product of force and displacement ነው ብለናል። ዌት ምን ማለት ነው? ዌት ደግሞ ማስ ታይምስ ግራቪቲ ነው፣ የማስና ግራቪቲ ውጤት ነው፣ ወይም ግራቪቴሽናል የሆነ ፎርስ ነው ብለናል ዌትን። ሬሽዮ ደግሞ የሁለት ነገሮች ንጽጽራዊ ነገር ነው። ፐርሰንቴጅ ደግሞ የሆነ ነገር ከመቶኛ የምንወስደው ውጤት we call it percentage እንለዋለን ማለት ነው። እነዚህን ነገሮች ቀድመን መረዳት መቻል አለብን ማለት ነው ወደዚህ ትምህርት ቀጥታ ከመግባታችን በፊት። የመጀመሪያው ቶፒካችን which is a definition of machine። ማሽንን ዲፋይን እናደርጋለን። had there been no blade, cutter or sharpener, what would you use to sharpen your pencil? አሁን የሆነ እነዚህ ነገሮች ከተር መቁረጫ ምናምን ናቸው፣ የሆነ ነገር ለመሳል የሚያገለግሉ። እነዚህ ነገር ባይኖሩ ኖሮ እርሳሳችንን እንዴት ልናስል እንችላለን ወይም እንዴት ልናሾል እንችላለን አይነት ጥያቄ ነው ያለው። ስለዚህ ምን ማለት ነው? በቀላል ኤግዛምፕል እርሳስን ራሱ ለመሳል ወይም ቅርጽ ለማውጣት ለመጥረብ ማሽን ያስፈልገናል እያለን ነው። you might use your teeth or knife to sharpen your pencil። የታችኋል አሁን የእርሳስ መቅረጫ ባይኖረን ልንጠቀመው የምንችል ብቸኛ አማራጩ ወይ ጥርሳችንን ነው የምንጠቀመው ወይም ደግሞ ቢላ ተጠቅመን ፔንስላችንን እንቀርጻለን ማለት ነው። ስለዚህ
ጥርሳችንም ልክ ናቹራል የሆነ ማሽን እንደማለት ነው። ምክንያቱም ጥርሳችን ባይኖር ደግሞ በምን ልንስለው እንችላለን ወይም በምን ልንቀርጸው እንችላለን አይነት ጥያቄም ሊመጣ ስለሚችል ማለት ነው። So this idea is inconvenient for work. We use different tools in our daily activities to make our work easier. እነዚህ ቀላል መኪና የምንላቸው ወይም ሲምፕል ማሽንስ የምንላቸው እንግዲህ ከትንሽ ተነስተን እስከ ትልቅ ድረስ የሰው ልጅ ስራ ሊያቀሉ የሚችሉ ማሽኖች ናቸው ወይም ቱል ናቸው ወይም ዲቫይስ ናቸው ማለት ነው። ለምሳሌ ናይፍ፣ ሲዘር፣ ስክሪው፣ ቦትል ኦፕነር፣ አክስል፣ ሌቨር፣ ፑሊ፣ ዌጅ are some example of machine or tool which make our work easier። እንግዲህ ስራችን የሚያቀልሉልን ናቸው። ለምሳሌ ቢላ ስራችን ያቀልልናል። ሲዘር መቀስ የምንለው ነገር፣ ስክሪው ሜትር መቦርቦሪያ የምንለው ነገር አለ፣ የጠርሙስ መክፈቻ ምሳር፣ እነዚህ ነገሮች በአጠቃላይ በከራ ምናምን የምንለው ነገር እነዚህ ነገሮች የሰው ልጅ ስራ በቀላሉ ሊያቀላጥፉ የሚችሉ ናቸው ማለት ነው። so we call them they are a simple machines። so ማሽን ማለት ምን ማለት ነው? ማሽን ማለት ነው a machine is any device which help us to do work easier። ስራ ሊያቀል የሚችል ነገር ነው ባጭሩ ማሽን። ከኖርማል ወርክ ዝም ብለን ራሳችን ከምንሰራው ስራ በተሻለ ፐርፎርማንስ ሊሰሩልን የሚችሉ ነገሮች ማሽን ናቸው ማለት ነው። so machines are energy transforming device። ኤነርጂን ትራንስፎርም ያደርጉልናል። ኤነርጂ neither created nor destroyed ብለናል። ግን it transform from one form of energy to the other form of energy ብለን ሌላ ቶፒክ ላይ አይተናል፣ ሌላ ቻፕተር ላይ ወይም ዩኒት ላይ። ስለዚህ ኤነርጂ ትራንስፈር ለማድረግ የምንጠቀምባቸው ቱሎች we call them they are a simple machine። Actually machine do not create energy or change one form of energy into another. They simply transfer mechanical energy involving small force into a mechanical energy involving large force። አሁን እዚህ ላይ የሚለን ምንድነው? እነዚህ ሲምፕል ማሽኖች ባጭሩ ኤነርጂን ክሬት አያደርጉልንም፣ ራሳቸው ጉልበትን አይፈጥሩም። ነገር ግን ትንሽዬ የነበረን ኃይል ወደ ትልቅ ኃይል እንዲዘዋወር ትንሽዬ ፎርስ አፕላይ አድርገን ተሆነ ላርጅ የሆነ ፎርስ አፕላይ እንዲደረግ የሚያደርጉልን ቱሎች ናቸው ማለት ነው። ኦኬ ስለዚህ ማሽን አክታስ a force or a speed multiplier ናቸው ማለት ነው። ፎርስ multiplier or speed multiplier የሆነ ፍጥነትን የሚያበዙ የሚጨምሩ they are used to make work easier ነው ማለት ነው። why do we use a machine? ማሽን መጠቀም ለምን አስፈለገ? in short term በቀላል ምላሽ ምንድነው እንድንጠቀም የሚያስገድደን ስራችን እንዲቀላጠፍልን በቀላሉ እንድንሰራው። ለምሳሌ ቢላዋ ባይኖረን በቀላሉ ሽንኩርትን መክተፍ አንችልም። ስለዚህ ስራችን በቀላሉ እንዲቀላጠፍ ሲምፕል ማሽን እንድንጠቀም እንገደዳለን ማለት ነው። ስለዚህ you need to use the term effort and load የሚባል ነገር አለ። ኦኬ ሎድ ባጭሩ ዌይት ነው፣ ክብደት ነው። ኤፈርት ደግሞ ኃይል ነው፣ ፎርስ ነው። በዚህ ቻፕተር ውስጥ ፎርስ ማለት ኤፈርት ነው፣ ዌይቱ the load ነው ባጭሩ። effort is the force exerted on a machine by an external body like a human being። ከሆነ ማሽን ላይ አሁን ከሲምፕል ማሽኑ ላይ አፕላይ የሚደረገው ፎርስ ኤፈርት እንለዋለን። ኦኬ ሎድ ማለት ደግሞ is a force exerted by a machine on an object to be lifted or moved። እዚህ ላይ ኤክስተርናል በዲ ነው like human being። እዚህ ላይ ሎድ ደግሞ ምንድነው? ኦብጀክቱ ነው። ኦኬ ግልጽ ለማድረግ ወይም በቀላል አማርኛ by a machine እና on the machine። effort ከሆነ exerted on a machine look on a machine and load ከሆነ ደግሞ by the machine። okay by the machine so it is the force with which the machine does work against a resisting force like weight and friction force። እዚህ ላይ friction effort is a force you exert on a machine, a load is a force exerted by the machine እና on the machine የሚሉ ኮንሰፕቶችን ነው መያዝ ያለብን ማለት ነው። so having this in mind think why people use bicycle and an inclined plane and fixed single pulley። አሁን በከራን ለምን መጠቀም አስፈለጋቸው? ባይስክል ለምን መጠቀም አስፈለገን? ኢንክላይንድ ፕሌን ይሄ ዘንባይ ወለል የምንለው ነገር ለምን መጠቀም አስፈለገን? ስለዚህ ፑል የሚያገለግለው በከራ ከሆነ ጉድጓድ ውስጥ የሆነ ውሃ ነገር ለማውጣት ይጠቅመናል። ያ ባይኖር ኖሮ ማውጣት አንችልም ነበር።
ዘን ባይ ወለል ደግሞ የሚያገለግለው ለምንድነው? የሆነን ክብደት ወደ ሆነ ቦታ ከከፍታ ወደ ዝቅታ ወይም ከዝቅታ ወደ ከፍታ በቀላሉ ሙቭ ለማድረግ የምንጠቀምበት ነው። ኦኬ ስለዚህ people uses machine at least for the following purpose እነዚህ ለሚከተሉት ምክንያቶች ነው እንግዲህ ሲምፕል ማሽን ወይም ማሽን መጠቀም ያስፈልጋል። አንደኛው multiply ፎርስን ኃይልን ለማብዛት፣ ሁለተኛው to multiply speed ወይም ዲስታንስ ስፒዳችንን ወይም ዲስታንሳችንን ለማብዛት፣ ሶስተኛ to change direction of the force የፎርሱን አቅጣጫ ለማስቀየር በሶስቱ ምክንያቶች ማሽንን መጠቀም አስፈላጊ ሆኖ ተገኝቷል። that is to multiply force, to multiply speed and to change the direction of the force ማለት ነው። ለምሳሌ inclined plane ወይም ዘን ባይ ወለል የሚባለውን ነገር እኒ ኦኬ ለምሳሌ ሎድ ሄይት አለ ሎድ ዲስታንስ አለ እዚህ ላይ ዲስታንሱ በዚህን ያክል ከፍታ ነው እንግዲህ የሆነ ኦብጀክት ወደዚህ የሚንቀሳቀሰው እዚህ ላይ ኤፈርት ዲስታንስ ይባላል። ይሄ ከዚህ እስከዚህ ያለው ኤፈርት ዲስታንስ ኤፈርት ማለት ነው ኦን ዘ ማሽን አፕላይ የሚደረግ ፎርስ ነው። ባይ ዘ ማሽን አፕላይ የሚደረግ ደግሞ ሎድ ዲስታንስ ይባላል ማለት ነው። ስለዚህ ቨርቲካሊ ዘ ዋይ ዳይሬክሽን ማለት ነው ዋይ አክሲስ ይሄ ዋይ አክሲስ ይባላል። የኛው ደግሞ ሃይፖተነስ ይባላል በማቴማቲክስ ምናልባት ማቴማቲክሱ ዝቅ ግሬድ ሌቭል ላይ ካለ የፓርት ኤፈርት ዲስታንስ ይሄ ደግሞ ሎድ ዲስታንስ እንለዋለን ማለት ነው። ስለዚህ let us take an inclined plane የንን inclined plane እንውሰድ። The force exerted by an external body to pull or push a block along the inclined plane is an effort. Okay by external body ከሆነ an effort ነው። The distance moved by the effort is the effort distance. Okay ኢፈርቱ አለ ዲስታንሱ ደግሞ ከሆነ ኢፈርት ዲስታንስ እንለዋለን ማለት ነው። ሎድም እንደዛው ሎድ እና ሎድ ዲስታንስ a block is lifted to a certain height using inclined plane. The weight of the block is the load. Okay the weight of the block is the load while the distance raised is called load distance. ክብደቱ ከሆነ ዌት እንለዋለን ምን ሎድ እንለዋለን። ሎዱ የተንቀሳቀሰበት ርዝመት ኦር ዲስታንስ ደግሞ ሎድ ዲስታንስ እንለዋለን ማለት ነው። እነዚህን ኮንሰፕቶች እንረዳ። In an inclined plane, a small effort is used to lift a heavy load. አሁን ሲምፕል ማሽን የምንጠቀመው እጅግ በጣም ከባድ የሆነ ከአቅማችን በላይ የሆነ ነገር በቀላሉ ለማንሳት ነው። ኦኬ ስለዚህ ስሞል ኢፈርት ተጠቅመን ሄቪ የሆነ ሎድን ማንሳት እንችላለን። ሂንስ inclined plane is used to multiply forceን ለማብዛት እንጠቀምበታለን። it is a force multiplier machine ስለዚህ inclined plane ምንድነው? force multiplier machine ነው ማለት ነው። ከሶስት ፐርፐዞች መካከል አንዱ force multiply ማድረግ ነው ብለናል። ስለዚህ force multiply ያደርግልን የሚችል ማሽን ማናለን ማለት ነው? inclined plane አለን ማለት ነው። so here machine are used to be a force multiplier when they enable us to lift a big load by applying small effort. Load is greater than effort. Load ከeffort greater ከሆነ ከበለጠ force multiplier ነው ማለት ነው። ወይም ትንሽዬ ፎርስ አፕላይ አድርገን ላርጅ የሆነ ዌትን ወይም ሎድን ማንቀሳቀስ ተቻል that is a force multiplier machine ነው እንላለን ማለት ነው። ለምሳሌ for example if you raise 400 ኒውተን by an effort of 40 ኒውተን 40 ኒውተንን ተጠቅመን 400 ያክል ሎድን ማንቀሳቀስ ብንችል using a machine you are able to exert 10 times an original effort. In such case a machine is force multiplier. 400 ኒውተን ለማንሳት 40 ኒውተን ተጠቀምን እንግዲህ 10 እጥፍ አበዛልን ማለት ነው ያ ማሽን። ኦኬ force multiplier የምንለው ለዛ ነው ማለት ነው። As we take another types of machines called bicycle ለምሳሌ ሳይክልን እንውሰድ። people prefer to ride bicycle rather than to work on their foot. Then in a bicycle the small distance moved by a person on a pedal is multiplied by a wheel of a bicycle and long distance is covered during the same time. Hence a bicycle is called speed multiplier or distance multiplier. አሁን እዚህ ላይ ምንድነው ያላችሁ ያለ ቅድም ላይ force multiplier ብለን ወስደናል።
ባይስክል ግን ወክ ከምናደርግ ይልቅ ሳይክል እንድንጠቀም እንትን እንላለን ፕሪፈር እናደርጋለን። ኦኬ ለምንድነው ከወክ ይልቅ ሳይክልን መጠቀም ያስፈልገው? በወክ ብዙ ጊዜ የሚፈጅብንም በሳይክል ቶሎ መድረስ እንችላለን። ስለዚህ ቶሎ ደረስን ማለት ስፒዳችንን ጨመር ነው ወይም ስፒዳችንን መልቲፕላይ ያደርግ ነው ማለት ነው። ስፒድ እና ዲስታንስ መልቲፕላይ ደግሞ ምን ማለት ነው? አንደኛው ፐርፐዝ ነው ማሽን እንድንጠቀም ከሚሉ ፐርፐዞች መካከል ስፒድ መልቲፕላየር ወይም ዲስታንስ መልቲፕላየር አንደኛው ነው። ስለዚህ ባይስክል ስፒድ መልቲፕላየር ወይም ዲስታንስ መልቲፕላየር ማሽን ነች ማለት ነው። ኦኬ ኤ ማሽን አር ሳይድ ቱ ቢ ዲስታንስ መልቲፕላየር ዲስታንስ መልቲፕላየር ነው የምንችለው የሆነ ማሽን when they enable people to lift a load through a large distance by moving the effort through a small distance። አሁን እንግዲህ ተመልከቱ ረጅም ጊዜ ሊፈጅብን የሚችለውን ነገር በአጭር ጊዜ ካለ እንግዲህ ስፒድ አለ ማለት ነው። መጨረስ የምንችል ከሆነ ምንድነው ማለት ነው? ያ ነገር ስፒድ መልቲፕላየር ወይም ዲስታንስ መልቲፕላየር ማሽን ነው ማለት ነው። Okay, thus the distance moved by the effort is less than the distance moved by the load እንላለን ማለት ነው። በዚህ ጊዜ ምሳሌ እንይዝ ለኤግዛምፕል suppose in a machine an effort moved 1 meter in 1 second to lift a load and the load moves 5 meter at the same time. The speed with which the effort moves would be 1 meter per second and that of the load is 5 meter per second, where the speed of the effort is multiplied by 5. Okay, I mean here the speed of the effort is multiplied by 5. In such case a machine is said to be a speed multiplier or distance multiplier. አሁን እዚህ ግልጽ ለማድረግ ያክል ማሽን አለ ለምሳሌ ፊክስድ ፑሊ አለን እዚህ ላይ ሲምፕል ፊክስድ ፑሊ ኦኬ 1 ሜትር ነው እኛ የሳብን 1 ሜትር ስንስብ ሎዱን በ5 ሜትር ከፍ የሚያደርግልን ከሆነ 1 ሜትር ፐር ሰከንድ ያክል ስፒድ አፕላይ አድርገን 5 ሜትር ፐር ሰከንድ ስፒድ ያህል ሎዱን የሚያንቀሳቅስልን ከሆነ ምን እንለዋለን? ስፒድ መልቲፕላየር ወይም ዲስታንስ መልቲፕላየር ነው። ለምን ያልነው ካል 1 ሜትር አፕላይ አድርገን 5 ሜትር ያክል ሎድ አንቀሳቀሰልን ወይም 1 ሜትር ፐር ሰከንድ ያክል ስፒድ አንቀሳቅሰን በ5 ሜትር ፐር ሰከንድ ስፒድ ሎዳችን ተንቀሳቀሰ ማለት ነው። ለዛ ነው ስፒድ ወይም ዲስታንስ መልቲፕላየር ልንል የቻልንበት ምክንያት ማለት ነው። A pulley is another example of machine. A single fixed pulley is shown በዚህ ፊገር ላይ እንደምናየው it is used to raise a load like a pan of water from a deep well or turned over car from a ditch. ተመልከቱ እንግዲህ ፑሊ ከጉድጓድ ውስጥ ውሃ ለማውጣት ሊሆን ይችላል ወይም የሆነ መኪና ወደ ላይ ለማንሳት ሊሆን ይችላል። መኪናዋን አንስተን ጥገና ለማድረግ ስንፈልግ በፑሊ መኪናዋን አንስተን ነው ልናይ የምንችል ለዛ ነገር ያገለግላል። So to raise a load upward a downward effort is applied. አሁን downward effort apply የተደረገ ማለት እንግዲህ ተመልከቱ ይህን ገመድ ወደ ታች ነው የምንስበው። ወደ ታች ስንስበው ሎዱ ግን ወዴት ይሄዳል? ወደ ላይ ነው የሚሄደው ወደ ላይ ይሄን ወደ ታች ስንስብ ይሄን ወደ ላይ። ስለዚህ downward effort apply ስናደርግ upward load ደግሞ ውጤቱ ወደ ላይ እንቅስቃሴ እንዲያደርግ ወይም ዌቱ ወደ ላይ እንዲንቀሳቀስ ያደርግልናል ማለት ነው። So the effort applied of the same magnitude at the load but opposite in direction. Thus a fixed single pulley is a direction change machine ነው ማለት ነው። ቀደም ላይ ስፒድ መልቲፕላየርን አይተናል፣ ፎርስ መልቲፕላየርን አይተናል። አሁን ደግሞ ዳይሬክሽን ቼንጅ ማሽን አይተናል። ዳይሬክሽን ቼንጅ ማለት ሲምፕል ፊክስድ ፑሊን አይተናል። እኛ ወደ ታች ስንስብ ማሽኑ ወደ ላይ የሚሄድ ሎዱ ወደ ላይ የሚሄድ ከሆነ ዳይሬክሽኑን ቀይሮታል ማለት ነው። ስለዚህ ዳይሬክሽን ቼንጂንግ ማሽን የምንለው ለዛ ነው ማለት ነው። ቀጣይ ቶፒካችን እንግዲህ እነዚህ ተርሞች በጣም ወሳኝ ናቸው ብለናል። ሜካኒካል አድቫንቴጅ፣ ቬሎሲቲ ሬሽዮ፣ ኤፊሺየንሲ ኦፍ ማሽን የሚሉ ነገሮች በጣም ወሳኝ ነገር ናቸው ብለናል።
ሶ የመጀመሪያው ቶፒክ እዚህ ላይ ሜካኒካል አድቫንቴጅ ነው። ሜካኒካል አድቫንቴጅ ምንድነው? ሜካኒካል አድቫንቴጅ እንግዲህ ኦኬ the advantage you get from a machine is called mechanical advantage ከሆነ ማሽን የምናገኘው አድቫንቴጅ ነው ባጭሩ፣ ምንም ሌላ ተርም የለውም። ስለዚህ disadvantage is called mechanical advantage. okay a physical quantity which is used to describe the advantage of a machine is known as mechanical advantage ወይም በMA ብለን እንወክለዋለን ማለት ነው። it tell us the number times the machine multiples the effort. look አሁን እዚህ ላይ ምንድነው ሊነግረን የሚችል ነምበሩ አለ ታይምስ the machine multiples the effort ኤፈርቱን ወይም ኃይሉን ነው የሚያበዛል። ኦኬ አሁን ለምሳሌ እዚህ ላይ በዝርዝር ስናየው ግልጽ ይሆናል። ለምሳሌ for any machine the mechanical advantage is the ratio of the load and the effort. load ሲካፈል ለኤፈርት is equal to mechanical advantage. look load over effort m is equal to l over a. this is the mechanical advantage ማለት ነው። ኦኬ ስለዚህ it tell us the number times the machine multiplies the effort ወይም ባጭሩ የሎድ እና የኤፈርቱን ሪሌሽን የሚነግረን ነው ባጭሩ ሜካኒካል አድቫንቴጅ ማለት። ኦኬ ስለዚህ ምሳሌ ለምሳሌ a load of 360 newton is moved by applying an effort of 60 newton. አሁን ፎርስ መልቲፕላየር ነው ባጭሩ ይሄ ማሽን እዚሁ ላይ እግረ መንገዳችን መረዳት ያለብን ነገር ፎርስ መልቲፕላየር። ምክንያቱም 60 ኒውተንን ተጠቅመን ስንት እንተናል ማለት ነው 60 ኒውተንን ያክል ፎርስ ተጠቅመን 360 ኒውተን ያክል ሙቭ ማድረግ ይቻላል ማለት ነው። what is the mechanical advantage of the machine? load 360 effort 60 ኒውተን mechanical advantage is required. so mechanical advantage equal to load over effort which is equal to 360 over 60 newton which is equal to 6. በነገራችን ላይ ሜካኒካል አድቫንቴጅ ዩኒትለስ ነው፣ ዩኒት የለውም። ኦኬ ስለዚህ this is a mechanical advantage እንደዚህ ነው ካልኩሌት የሚደረገው ማለት ነው። this means the machine is used to multiply the applied force by 6. look አሁን 360 እና 60 ነው 360 እና 60 ነው። በምን ያክል አፕላይ ማን ነው ዳብል አድርጎታል ወይም አብዝቶታል። ዳብል ማለት 6 ታይምስ ስለሆነ ዳብል ነው አንችልም። በርግጥ ግን ምን ያክል አብዝቶታል how many times 6 ታይምስ ነው አፕላይ ያደረግነው 60 ኒውተን ነች 360 ያክል ፎርስ ሰጥቶልናል። this machine is ምን ማለት ነው a force multiplied ነው ማለት ነው። so from the above example it is clear that mechanical advantage is a dimensionless physical quantity ማለት ነው። ምን ሊል ፈልጎ ነው dimensionless ሲል ዩኒትለስ ማለት ነው። has no ዩኒት የለውም ማለት ነው። so there are two kinds of mechanical advantage ቅድም እንደነገርኳችሁ actual mechanical advantage የሚባል ነገር አለ እና ideal mechanical advantage የሚባል ነገር አለ። actual mechanical advantage ማለት mechanical advantage that the machine provides in a real situation with friction. real situation actual ማለት ትክክለኛ በሪል ላይፍ ላይ ያለ ነገር ነው። አይዲያል ግን ሜካኒካል አድቫንቴጅ that a machine provide without friction ሳይኖር አይዲያሊ ነው። አይዲያሊ አሁን ፍሪክሽን ከሌለው አይዲያል እንለዋለን። ሪል ታይም ሲቹዌሽን ደግሞ አክቹዋል እንለዋለን with friction ማለት ነው። ስለዚህ ሜካኒካል አድቫንቴጅ of a machine depends on the friction between the load and the machine. ስለዚህ ሜካኒካል አድቫንቴጅ ዲፔንድ የሚሆነው በፍሪክሽን ቢትዊን በምኑና በምኑ በሎዱና በማሽኑ መካከል ባለው ፍሪክሽን ዲፔንድ ይሆናል ማለት ነው። ፍሪክሽኑ በምኑና በምኑ ነው በክብደቱና በማሽኑ መካከል ባለው ፍሪክሽን ዲፔንድ ይሆናል ማለት ነው። ሁለተኛው ርዕስ ማነች? ቬሎሲቲ ሬሾ ነች። ቬሎሲቲ ሬሾ
velocity ratio ደግሞ it understand that the force required will be less than frictionless. There is no resistance force required to overcome the ላይ ስላለው example ነው የሚያጥለው። What will happen to a mechanical advantage if a machine is totally frictionless ቢሆን ምን ሊሆን ይችላል? አይዲያል ያልነው ማለት ነው። አይዲያሊ ቢሆን ምን ሊሆን ይችላል? does the machine require more effort or less? okay ስለዚህ ከዚህ እንደምንረዳው ምን ይላል? it understands that an effort required will be less as a machine is frictionless. frictionless ሆነ ግልጽ ነው። ለምሳሌ የሆነን ኦብጀክት ለመግፋት ፈለግን frictionless ወይም ፍሪክሽን ካለው በቀላሉ መግፋት እንችላለን። ለማለት ትንሽዬ effort ዋጣን ማለት ነው። ሃይ ፍሪክሽን ካለው ግን ሃይ ኤነርጂ ወይም ሃይ የሆነ ፎርስ እናወጣለን ማለት ነው። ኦኬ ስለዚህ እሱን ነገር ነው የሚለው። ሁለተኛው ቶፒክ ዲፋይን ስናደርጋት the velocity ratio ማለት ምን ማለት ነው? VR characterized a frictionless mechanical advantage of a machine. velocity ratio are defined as ideal mechanical advantage ይላታል። ኦኬ ምን ሊፈልጎ ነው እንግዲህ አሁን ቅድም ላይ ሎድ እና ኤፈርት ጋር ነው ግንኙነታችን። አሁን ግን ዲስታንሱ ነው the distance moved by the load the distance moved by the effort እና የምትለዋን ነገር ካልኩሌት ለማድረግ የምንጠቀማት velocity ratio የተባለችውን ኮንሰፕት ነው ማለት ነው። ስለዚህ characterizes the frictionless mechanical advantage of a machine ስለ frictionless ማሽን ነው frictionless ሆነ ማለት ነው አይዲያሊ ነው ማለት ነው። ስለዚህ velocity ratio also called ideal mechanical advantage ይባላል ሌላ ስሙ። velocity ratio ማለት እዚህ ላይ አሁን የዘረዘርናቸው ideal mechanical advantage ማለት velocity ratio ማለት ነው ባጭሩ ማለት ነው። ያ ማለት frictionless በሆነ ሲቹዌሽን የምንጠቀምበት ኮንሰፕት ነው ማለት ነው። እዚህ ሲምፕል ማሽን ላይ ያለ very important concept ማለት ነው። ኦኬ ስለዚህ velocity ratio of a machine any machine is defined as the ratio of the distance moved by the effort to the distance moved by the load. አይታችኋል? velocity ratio is called distance moved by the effort over distance moved by the load. ኤፈርቱ የተጓዘበት ርቀት ሲካፈል ሎዱ የተጓዘበት ርቀት SE over SL ይላታል። አሁን SE over SL ቀደም ላይ ሎዱ ኦቨር ኤፈርት ነበር። አሁን ደግሞ ኤፈርት ኦቨር ሎድ ግን ዲስታንሱ ሆኖ ኤፈርት ኦቨር ሎድ ቀደም ላይ ሎድ ኦቨር ኤፈርት እዚህ ላይ ግንዛቤ መፍጠር አለባችሁ። so velocity ratio of machine has no unit like that of actual mechanical advantage. እንደ ሜካኒካል አድቫንቴጁ ሎድ ኦቨር ኤፈርትን ካልኩሌት ስናደርግ ዩኒት የለውም። ለምንድነው ዩኒት የሌለው ካለ ዩኒት እርስ በርሱ ስለሚጣፋ ነው። ዲስታንስ ሙቭድ ባይ ዘ ኤፈርት ማለት ዲስታንስ በሜትር ነው የሚለካው። እዚህም ዲስታንስ በሜትር ነው። ሜትር ሲካፈል ለሜትር ይጣፋና ዩኒትለስ ይሆናል። ቀድም ላይም ሎድ ኦቨር ኤፈርት ያልነው ኃይል ነው። ሁለቱም በኒውተን ነው የሚለካው። ኒውተን ሲካፈል ለኒውተን ይጣፋና ዩኒትለስ ወይም ዳይሜንሽንለስ ይሆናል ማለት ነው። that is an easy concept and it's obvious. ሌላ velocity ratio of particular machine is constant. velocity ratio particular machine ከሆነ velocity ratio constant ነው ይሉናል። when you reduce the friction the actual mechanical advantage is closer to the ideal mechanical advantage. ምን ማለት ነው? if the frictional force is 0 ከሆነ velocity ratio ከሜካኒካል አድቫንቴጅ ጋር እኩል ይሆናል ማለት ነው። ስለዚህ velocity ratio ላይ ፍሪክሽን የለም፣ ሜካኒካል አድቫንቴጅ ጋር ፍሪክሽን አለ። ነገር ግን ሜካኒካል አድቫንቴጁ ላይ ፍሪክሽን የለም ብለን ካሰብ velocity ratio ከሜካኒካል አድቫንቴጅ ጋር እኩል ይሆናል። ያ ማለት actual mechanical advantage equal to ከአይዲያል ሜካኒካል አድቫንቴጅ ጋር እኩል ይሆናል ማለት ነው። ምሳሌ እንመልከት። ምሳሌያችን እንግዲህ ምንድነው? a machine raises a load to 2 meter when an effort is moved by 8 meter. what is the velocity ratio of the machine? a machine raise a load ማለት distance moved by the load ማለት ነው። distance moved by the load and when the effort is moved by 8 meter ማለት distance moved by the effort. ስለዚህ velocity ratio ማለት distance moved by the effort over distance moved by the load ስለሆነ ይሄው distance moved by the effort over distance moved by the load ስለሆነ 8 ሲካፈል ለ2 4 ይሆናል ማለት ነው። 4 ዩኒት የለውም፣ ዩኒትለስ ወይም ዳይሜንሽንለስ ስለሆነ ማለት ነው። this means that the effort moves 4 times faster than the load or the effort.
distance is 4 times that of the load distance አሁን እዚህ ላይ ፎርስ ወይም ስፒድ መልቲፕላየር ነው የምንጠቀመው እዚህ ላይ ምን ማለት ነው እንግዲህ 4 እጥፍ አድርጎልናል ማለት ነው ርቀቱን በቃ እኛ ምን ያክል ማለት ነው 2 ሜትር ያክል አፕላይ ስናደርግ 8 ሜትር ሎድ መጓዝ ተቻለ በ2 ሜትር አፕላይ አድርገን 8 ሜትር ያክል በአንድ ተተጓዘልን ምን ሆኗል ማለት ነው 4 ታይምስ ስፒዳችንን ጨምሮልናል ማለት ነው ሌላኛውና ቤስት ኢምፖርታንት ኮንሰፕት ኤፊሺየንሲ ነች ኤፊሺየንሲ ምንድነች የምትለዋን ነገር እናያለን ማለት ነው so what is efficiency efficiency ምንድነው efficiency has many meanings in everyday life in science it has a specific meaning related to output and input work ጋር በተገናኘ ነው ማለት ነው ዲፋይን የሚደረገው input work ምንድነው output work ምንድነው ሌላ ኮንሰፕት እዚህ ጋር ደግሞ መያዝ ያለባችሁ input work WI ይባላል is the work done on the machine by the effort on the machine by the effort on the machine by the effort look is equals to the product of the effort and the distance moved by the effort effort አሁን ማለት ምንድነው ኤፈርቱ ልክ እንደ ፎርስ አድርጋችሁ ሰዱት ዲስታንስ ሙቭድ ባይ ዘ ኤፈርት ደግሞ ዲስታንስ ነው ስለዚህ ፎርስ ታይምስ ዲስታንስ ወርክ ስለሆነ ነው ስለዚህ the effort times distance moved by the effort is the work input ማለት ነው what is output ደግሞ the work done by the machine እዚህ ላይ on the machine ነው እዚህ ደግሞ by the machine on the load by the effort ነው እዚህ ላይ on the load or the object ወጣቻል አሁን እዚህ ላይ on the machine by the effort ኤፈርቱን ተጠቅመን ማሽኑ ላይ የሰራነው ስራ ነው እዚህ ላይ ደግሞ by the machine on the load ማሽኑን ተጠቅሞ ሎዱ የሰራው ስራ ማይመን ሎዱ ላይ የተሰራው ስራ ነው ስለዚህ ባጭሩ ውጤቱ ምንድነው the product of the load times the distance moved by the load that is work output is equals to load times distance moved by the load ነው ማለት ነው ሶ ኤፊሺየንሲ ማለት አሁን እነዚህን ኮንሰፕት የመጡት ስለ ኤፊሺየንሲ ለማውራት ነው ኤፊሺየንሲ አሁንም እዚህ ላይ ያገባዋል ማለት ነው ገብታችኋል ሬሺዮ ነው ኤፊሺየንሲ ሬሺዮ ነው እናያለን ወደታች when you apply force on a machine you do work on it okay at the same time the machine also does work on the load okay ስለዚህ ምሳሌ ምሳሌ suppose a force of 80 newton is applied through a distance of 5 meter a force ይሄን ያህል ፎርስ 80 ኒውተን ያህል ፎርስ ተዛ ዲስታንሱ 5 ሜትር ተሰጥቷል ይሄን ፑሊንግ ደግሞ 300 ኒውተን box up an inclined plane whose upper end is 1 meter above ground level the input work እንግዲህ አስቡ አሁን input work ማለት ምን ብለናል ዲስታንስ moved by the effort times effort ነው ኤፈርቱ 80 ነው ዲስታንስ ሙቭድ ባይ ዘ ኤፈርት 5 ነው 400 ጁል መጣ አውትፑት ደግሞ ሎድ ታይምስ ዲስታንስ ሙቭድ ባይ ዘ ሎድ ሎድ ስንት ነው 300 ኒውተን ነው ታይምስ ዘ ዲስታንስ ሙቭድ ባይ ዘ ሎድ 1 ሜትር ነው ማለት ነው ስለዚህ 300 ጁል ሰጠን ማለት ነው ኦኬ ሶ ዘ ምን እንለዋለን 300 ጁል is sometimes called useful work እንለዋለን useful work ማለት አውትፑቱ ማለት ነው አውትፑቱ useful work እንለዋለን ማለት ነው ስለዚህ በዚህ አግባብ እንረዳለን ማለት ነው the difference between the input and the output work ለምሳሌ 100 መጥቷል ዲፈረንሱ ኢንፑቱ እና አውትፑቱ 100 ጁል is the work done against friction አሁን 400 ያክል ጁል አፕላይ አድርገን ይወጣው ግን መጀመሪያ ስናስገባው 400 ጁል ነበር ሲወጣ ግን 300 ሆነ 100 የተሄደ ከተባለ በፍሪክሽን ምክንያት እንትን ያለ ነው የከሰረ እንበለው የከሰረ ጉልበት ነው ዌስት ኢነርጂ እንለዋለን ነው ኢትስ ዌስት ኢነርጂ እንለዋለን ይሄን 100
ስለዚህ the phrase efficiency of a machine እዚህ ላይ አስፈላጊ ሆኖ ተገኝቷል ማለት ነው። refers to the performance of the machine ማሽኑ ምን ያክል ስራን ይሰራል የመስራት አቅም ነው ባጭሩ። it donates how much energy the machine transfer or change the output work ምን ያክል ነው የገባውን እንዲወጣ ያደረገው በምን ያክል ፐርሰንቴጅ ነው የሚለውን ነገር እንትን ለማለት ነው። ቅድም ላይ ፐርሰንቴጅ አስፈላጊ ነች ብለን ነበረ ከቬሎሲቲ ሬሽዮ ከሜካኒካል አድቫንቴጅ ፎርስ ዌት ምናምን ከሚሉ ኮንሰፕቶች ጋር አብራ ፐርሰንቴጅ ትጠቅማለች ብለን ነበረ ከመቶኛ የምንወስዳን ነገር ነች ያልናት ማለት ነው። ስለዚህ ኤፊሺየንሲ ኦፍ ኤ ማሽን ኢዝ ዲፋይንድ አዝ ዘ ሬሽዮ ኦፍ አውትፑት ቱ ኢንፑት ወርክ ነው። አውትፑቱ ሲካፈል ለኢንፑቱ ስለዚህ multiplying the ratio by 100 means that the efficiency written as a percentage ማለት efficiency is equal to output work over input work times 100 ስለዚህ efficiency is equal to output work over input work times 100 በዚህ አይነት ፎርም ነው የሚጻፈው ማለት ነው። ስለዚህ ይቺ ምልክት የምን መለኪያ ምንድነች efficiency ማለት ነው። ኦኬ ስለዚህ ይሄ ደግሞ የወርክ ነው። ይሄ ወርክ ግሪክ ሌተር ኢታ ትባላለች። ይቺ ስፔሊንግ የግሪክ ኢታ የምትባል ፊደል ነች። ስለዚህ ለኤፊሺየንሲ ምልክት ሆና እያገለገለች ያለችበት ሁኔታ ነው ያለው። if there is no friction the efficiency ምን ይባላል? ኤፊሺየንሲው 100% ነው ማለት ነው። 100% ማለት 400 ያክል ጉልበት ጁል እንትን ብለን ከሆነ የሚወጣው 400 ነው። ቅድም ግን ላይ ግን ፍሪክሽን ስላለ 400 የነበረው 300 ሆኖ ወጣ ማለት ነው። እንደዛ የሚሆነው ደግሞ እኩል ሊሆነው የሚችለው ኤፊሺየንሲ 1 ከሆነ ነው ማለት ነው። 100% ወይም ኤፊሺየንሲ ኢኳል ቱ 1 ያ ማለት ሜካኒካል አድቫንቴጅ ከቬሎሲቲ ሬሽዮ ጋር እኩል ሲሆን ሁለቱ እኩል የሚሆኑ ደግሞ ፍሪክሽን ሳይኖር ሲቀር ነው ብለን ላይ አውርተናል ማለት ነው። so a machine with an efficiency of 100% is called ideal machine እንለዋለን። ideal machine ያ ማለት 100% ኤፊሺየንት የሆነ ማሽን በሪል ላይፍ የለም አይዲያል ነው ያለ። ኦኬ ስለዚህ አይዲያል ማሽን እንለዋለን ማለት ነው። ኦኬ እንደውም እዚህ ካን ማሽን with an efficient 100% or more to be produced in this world ይላናል። 100% የሆነ ኤፊሺየንት የሆነ ማሽን አለ ወይ ነው? የለም። what is the efficiency of a machine that has an input work 4200 ጁል እና ፕሮዲዩስ አውትፑት ደግሞ 3200 ጁል ቢያመርት ምን ያክል ነው ኤፊሺየንሲ? ማካፈል ነው። ያ ማለት አውትፑት ሲካፈል ለኢንፑት ብለን ማካፈል። ኦኬ አውትፑቱ ሲካፈል አውትፑቱ ስንት ነው ብለናል? 3200 ኢንፑቱስ 4200 ስናካፍለው ስንት ይሆናል? ሎክ እዚህ ላይ 76.2% ያክል መጣ ማለት ነው ኤፊሺየንሲ። ሌላ ደግሞ a certain machine is used to lift a load of 250 ኒውተን 250 ኒውተንን እንትን ለማለት ሌፍት ለማድረግ የሆነ ማሽን ተጠቀመ። when an effort of 15 Newton is applied to a machine the load raised by 1 meter and the effort moved by 6 meter ካልኩሌት ይለናል። እነዚህ ነገሮች አሁን እንደዚህ አይነት ጥያቄ ወሳኝ ጥያቄዎች ናቸው። አሁን የሆነስ ማሽን አለ ሎዱ 250 ኒውተን ነው ኤፈርታችን 50 ነው። ያ ማለት ኤል እኩል ነው 250 ኢዝ ኢኳልስ ቱ 50 ማለት ነው። ከዛ ዲስታንስ ሙቭድ ባይ ዘ ሎድ 1 ሜትር ዲስታንስ ሙቭድ ባይ ዘ ኤፈርት 6 ሜትር አለቀ። ከዛ ካልኩሌት ማድረግ ያ ማለት ወርክ ደን ኦን ዘ ሎድ ስንት ነው? ወርክ ደን ኦን ዘ ሎድ ማለት ነው። ወርክ ደን ኦን ዘ ሎድ ማለት ሎዱ ሲባዛ በዲስታንስ ሙቭድ ባይ ዘ ሎድ ማለት ነው። ወርክ ደን ኦን ዘ ማሽን ማለት ደግሞ አሁንም ምን ማለት ነው? ኤፈርቱ ሲባዛ ዲስታንስ ሙቭድ ባይ ዘ ኤፈርት ማለት ነው። ኤፊሺየንሲ ማለት ደግሞ አውትፑት ወርክ ሲካፈል ለኢንፑት ወርክ። ኦኬ ስለዚህ በዛ ፎርም ከዛ ዌስቴጁ ደግሞ ኢንፑቱ ሲቀነስ አውትፑቱ አርገን የምንሰራው ይሆናል ማለት ነው። ለምሳሌ ጊቭን ኤል 250 ኢ 50 ኤስኤል ዲስታንስ ሙቭድ ባይ ዘ ሎድ ማለት ነው 1 ሜትር ዲስታንስ ሙቭድ ባይ ዘ ኤፈርት 6 ሜትር የምንፈልገው ወርክ አውትፑት ወርክ ኢንፑት ኤፊሺየንሲ ወርክ ኢነርጂ ዌስትድ ኢነርጂ እንፈልጋለን። መጀመሪያው ላይ ወርክ አውትፑት ማለት ሎድ ታይምስ ዲስታንስ ሙቭድ ባይ ዘ ሎድ ስለሆነ ሁለቱን አባዝተን 250 ከዛ ኢንፑት ወርክ ደግሞ አሁንም ልክ እንደቀደሙ ኢፈርት ታይምስ ዲስታንስ ሙቭድ ባይ ዘ ኤፈርት ኢኳል ቱ 50 ታይምስ 6 እኩል ነው 300
ኦኬ ኤፊሺየንሲ ማለት ደግሞ ወርክ አውትፑት ሲባዛ በ100 ሲካፈል ለወርክ ኢንፑት ወይም ወርክ አውትፑት ኦር ወርክ ኢንፑት ታይምስ 100 ማለት ነው እኩል ነው 83.3%። ከዛስ ዌስት ያደረገው ኤነርጂ ምን ያክል ነው? ኢንፑቱ ሲቀነስ አውትፑቱ ነው። ኢንፑቱ ሲቀነስ አውትፑቱ። ኦኬ ስለዚህ ኢንፑቱ ስንት መጣ? ኢንፑቱ 300 ነው ሲቀነስ 250 እኩል ነው 50 ጁል ያክል ዌስት ኢነርጂ አለ ማለት ነው ዲቱ ፍሪክሽን። ከዛ ታይፕስ ኦፍ ሲምፕል ማሽን አለ ማለት ነው። የሲምፕል የቀላል መኪና አይነቶች የምንላቸው ማለት ነው። ከዛ እነሱን ደግሞ እንከፍላቸዋለን። ፈርስት ሌቭል፣ ሰከንድ ሌቭል፣ ሰርድ ሌቭል ምናምን የመጀመሪያ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ እያልን የምንከፋፍላቸው ማለት ነው። ኤኒዌይስ ታይፕስ ኦፍ ሲምፕል ማሽን እዚህ ላይ ሌቨር አለን። ሌቨር በዛ አይነት ፎርም ነው። እዚህ ላይ ሎድ አለ። አይ ሚን ኢፈርት እዚህ ላይ ሎድ፣ እዚህ ኢፈርት፣ እዚህ ደግሞ ፈርክለም የምንለው ነገር ድጋፍ ነው የምንለው። እናየዋለን ወደ ስር ፕራክቲካል ኤግዛምፕል። ለምሳሌ መቀስ አለ ለምሳሌ። ስለዚህ ሉክ አሁን እዚህ ላይ አንዱ ፓርት ሎድ ነው፣ አንደኛው ኢፈርት ነው፣ አንደኛው ፈርክለም የምንለው ነገር ነው። ፕራክቲካል ኤግዛምፕል ለምሳሌ ሲዘር አለ፣ እዚህ ላይ መቀስ የምንለው ነገር አለ። ከዛ ፑሊ ደግሞ ይሄኛው ሌቨር ነው ባጭሩ፣ ሌቨር ከምንለው። ሁለተኛው ፑሊ ነው። ኦኬ ፑሊ ላይ ደግሞ ራሷ ፑሊ ያለች፣ ሎዱ አለ፣ ምን አለ፣ ሮፕ እና ኢፈርት ፓርቶች አሉ እነዚህ። ለምሳሌ ፕራክቲካል ኤግዛምፕል ይሄን ሊፍተር አለ፣ ሊፍት ማሽን የምንለው የሆነ ነገር ወደ ላይ ለማንሳት የሚያገለግለን ማሽን ነው ማለት ነው። ሌላ ኢንክላይንድ ፕሌን አለ፣ ዘንባይ ወለል የምንለው ልክ በኢንክላይንድ አይነት ዳይሬክሽን ነው። በጣውላ ሊሆን ይችላል ኦር በመሬት ላይ ራሱን የቻለ እንደዚህ ተደርጎም ተሰርቶ ሊሆን ይችላል። ለምሳሌ ይቺ መኪና ፕራክቲካል ኤግዛምፕል መኪናዋ በዚህ ሄደች ማለት ነው። ኤንድ አራተኛ ደግሞ ምን አለ? ዊል ኤንድ አክስል የምንለው። ዊል ኤንድ አክስል ባይስክል የዛ ኤግዛምፕል ነው። ለምሳሌ ራይት አን ኤግዛምፕል ኦፍ ዊል ኤንድ አክስል ማሽን ብንባል ባይስክል ማለት እንችላለን። ከዛ ስክሪው አለን። ስክሪው ራሱ እዚህም ስክሪው ነው ፕራክቲካልም ስክሪው ነው ያለው። ኤንድ ዌጅ አለን ደግሞ ዌጅ። ስለዚህ ዌጅን ፕራክቲካል ደግሞ እንጨት ስንፈልጥ ምናምን የምንጠቀምበት ዌጅ ማለት ነው። ሶ አጠቃላይ ስንት ናቸው? 6 ታይፕስ ኦፍ ማሽን አሉ ማለት ነው። ለ6 ነው የምንከፍላቸው። ሌቨር አለ፣ ፑሊ አለን፣ ኢንክላይንድ ፕሌን፣ ዊል ኤንድ አክስል፣ ስክሪው፣ ዌጅ ብለን እንከፍላቸዋለን። ለ6 አይነት ማሽኖች ናቸው ያሉን ማለት ነው። ስለዚህ የመጀመሪያው there are 2 groups of machine in general simple machine እና ኮምፓውንድ ማሽን ብለን እንከፍላቸዋለን። ደግሞ ሲምፕል ማሽን እና ኮምፓውንድ። ሲምፕል ማሽን የቻፕተር የያዝነው ቻፕተር ሲምፕል ማሽን ነው። ስለዚህ is a device that changes the direction or magnitude of force። ኦኬ ማግኒቱዱን ወይም ዳይሬክሽን የሚቀይርልን ከሆነ ሲምፕል ማሽን እንለዋለን። a simple machine uses single applied force to do work against a single load of force። አሁን applied loadum ሲንግል ነው፣ applied forceum ሲንግል ነው። ስለዚህ ignoring friction the work done on the load is equals to the work done by the applied force ነው። ቅድም ላይ ያ ማለት አይዲያል ከሆነ ሁለቱ እኩል ይሆናል። ያ ማለት ቬሎሲቲ ሬሽዮ ከሜካኒካል አድቫንቴጅ ጋር እኩል ይሆናል ያልነው ማለት ነው። ስለዚህ ሲምፕል ማሽን እዚህ ጋር do not contain source of energy, so they cannot do more work than they receive from the input force. When friction is ignored, the work output is equals to the work input ጋር እኩል ይሆናል ብለን ያወራነው ሌላ ነገር የለውም። ኤኒዌይስ ሲምፕል ማሽኖች በ6 ይከፈላሉ። ላይ የዘረዘርናቸው ሌቨር፣ ፑሊ ሲስተም፣ ኢንክላይንድ ፕሌን፣ ዊል ኤንድ አክስል፣ ዌጅ፣ ስክሪው ኤንድ ጊር ብለን ለ6 እንከፍላቸዋለን። ሁለተኛው ታይፕስ ኦፍ ማሽን ደግሞ ኮምፓውንድ ማሽን ነው። ኮምፓውንድ ማሽንስ አር ማሽንስ ሜድ ባይ combining 2 or more simple machines together. For example, lawn mower, typewriter, automobile,
ኮምፓውንድ ማሽን እነዚህ ኮምፓውንድ ማሽን ይባላሉ። ሁለትና ከዛ በላይ የሆኑ ሲምፕል ማሽኖችን በአንድ ላይ በማጣመር ለምሳሌ አውቶሞቢል ሲል መኪና ነው። የመኪና በጣም ብዙ ሲምፕል ማሽኖች በአንድ ላይ ሆነው ነው መኪናው እንዲንቀሳቀስ የሚያደርጉት። አሁን እዚህ ስዕሉ ላይ የምትመለከቱት ነገር የሆነ የእህል ማምረቻ መፍጫ ምናምን አይነት ነው። የእህል መፍጫ ማምረቻ ምናምን ነገር እዚህ ውስጥ ለምሳሌ ሲሽከረከር እዚህ ላይ ሁሌንድ አክስል ሊኖር ይችላል። እዚህ ላይ ሌቨር አለ የሚንቀሳቀስበት ምናምን። ከዛ ኢንክላይንድ ፕሌን ዊል ሊኖር ይችላል። ብዙ ነገሮች በአንድ ላይ ሆነው የሚፈጥሩት ማሽን ኢዝ ኮልድ ኮምፓውንድ ማሽን እንለዋለን ማለት ነው። ለምሳሌ ታይፕራይተር ይላል። ለምሳሌ ጽሁፍ መጻፊያ ማሽን እሱ ማሽን አሁን የብዙ ጥምር ውጤት የብዙ ሲምፕል ማሽን ጥምር ውጤቶች ነው ማለት ነው። በአጭሩ ሁለትና ከዛ በላይ የሆኑ ሲምፕል ማሽኖች በአንድ ላይ ሆነው የሚሰሩት ማሽን we call it compound ማሽን እንለዋለን ማለት ነው። At this level you will focus only on common simple machine like lever, pulley and inclined plane። ስለዚህ ብቻ ነው በዚህ ግሬድ ሌቭል ማውራት ያለብን ማለት ነው። ስለዚህ ሌቨር የመጀመሪያው ክፍል ነው። ሌቨር ምንድነው? ኦኬ ሌቨር ምን እንደሆነ ዲቴል እናያለን። ለምሳሌ ሲዘርን እንውሰድ ይላል እዚህ ላይ ሲዘር the forearm and the spade are some additional examples of lever። ከሲዘር በተጨማሪ ሲዘር forearm and the spade are examples of ምንድናቸው? የምን ኤግዛምፕል ናቸው? የሌቨር ምሳሌ ናቸው። ፎርአርም ሲል አሁን እጃችንን ነው ክንዳችን ላይ ያለው ከሌቨር ነው የሚመደበው ማለት ነው። ስለዚህ generally there are different levers which we use in our daily life. Lever is a rigid bar or a wood or metal that is free to turn about the supporting point, which is called fulcrum. Lever also consists of effort point and load point in addition to fulcrum. Okay. አሁን እንግዲህ ይቺ ፓርት እዚህ ላይ እንደምትመለከቷት ይቺ ፓርት ምን ትባላለች? ይቺ ፈልክለም ትባላለች። እዚህ ላይ ሎድ ይቀመጣል እዚህ ላይ ከዛ እዚህ ላይ ይፈርታል ማለት ነው። ስለዚህ ምንድነው በዚህ ፊገር እንደሚያሳየው 5 ነጥብ ስንት ነው? 5.7 እዚህ ላይ 5.7 ለምሳሌ ኢፈርት አለ ሎድ አለ ፈርክለም መሃል ሲሆን ፈርክለም ወይም ድጋፍ እንለዋለን። እርካብ ነው የምንለው መሰል እርካብ እንለዋለን። እዚህ ኃይል ክብደት እርካብ መሃል ላይ ሲሆን ስለዚህ ፈርስት ሌቭል ሰከንድ ሌቭል ሰርድ ሌቭል የምንለው ነገር አለ ደግሞ የሚያመለክተው ምንድነው? ኢምፖርታንት ፖይንትስ ኦን ሌቨር ነው። ዚያር ምንድናቸው? ኤፈርት ሎድ ኤንድ ፈርክለም ናቸው። ዘ ዲስታንስ ቢትዊን ዘ ሎድ ኤንድ ዘ ፈርክለም ኢዝ ኮልድ ሎድ አርም ይባላል። በሎዱ እና በፈርክለሙ መካከል እና ዘ ዲስታንስ ቢትዊን ዘ ፈርክለም ኤንድ ዘ ኤፈርት ደግሞ ምን እንለዋለን? ኤፈርት አርም እንለዋለን ማለት ነው። ስለዚህ ምን ይላል መሰላችሁ? አርቺሜዲስ ላይ አርቺሜዲ የሚባል ሰው አለ። አንድ ማትማቲሽያን ነው፣ በጣም ታዋቂ ማትማቲሽያን ነው። አርቺሜዲ ፕሪንሲፕል የሚባልም አለ። ስለዚህ give me a place to stand and I shall move the world, I mean the earth, with lever። አሁን ቦታ ባገኝ ኖሮ ቦታ እርካብ የሚደረግበት ቦታ ባገኝ ኖሮ ይችን ዓለም ምን ላት ነበራል? አንቀሳቅሳት ነበር፣ በእርካብ አነሳት ነበራል። ከታቻል በዚህ ፎርም በሌቨር ብዙ ስራዎችን መስራት እንችላለን። ለምሳሌ ብዳ ድንጋይ ወይም ትልቅ ድንጋይ ለመፈንቀል የምንጠቀመው ነገር ምንድነው? ሌቨር ነው። ምንም ማንቀሳቀስ የማንችለውን ድንጋይ በትልቅ መሃል ላይ እርካብ አድርገን በሆነ አቋም ብረት ማንቀሳቀስ እንችላለን ማለት ነው። ኦኬ ስለዚህ የሆነ ሻፍት ማለት ዘንግ ነገር ነው። በዛ ተጠቅመን ማንቀሳቀስ እንችላለን ማለት ነው። ዜራ 3 ኦርደሮች ወይም ክላሶች አሉ የሌቨር ማለት ነው። ፈርስት ኦርደር፣ ሰከንድ ኦርደር፣ ሰርድ ኦርደር የምንላቸው ማለት ነው። ኦኬ እዚህ ላይ ስለዚህ ፈርስት ኦርደር አለን። ፈርክለም is located between the effort and the load። ፈርክለም መሃል ላይ ሲገኝ ፈርስት ኦርደር እንለዋለን። ለምሳሌ የምናውቃት ሲዘር አለች፣ ለምሳሌ መቀስ። ሰከንድ ኦርደር ደግሞ the load is situated between the fulcrum and the effort. For example
ዊል በሮ የሚባል እና ምንድነው ነት ክራከር የሚባል ማሽን አለ። ኤኒዌይስ ሰከንድ ላይ ሎዱ መሃል ሲሆን ነው። ሰርድ ላይ ደግሞ ኤፈርት መሃል ላይ ሲሆን ነው። ኦኬ አሁን መጀመሪያው ከፈርክለም መሃል ሲሆን፣ ሁለተኛ ሎድ መሃል ሲሆን፣ ሶስተኛ ኤፈርት መሃል ሲሆን ነው እንግዲህ ፈርስት ኦርደር፣ ሰከንድ ኦርደር፣ ሰርድ ኦርደር የምንለው። አሁን በስዕል አለ ለምሳሌ ፈርስት ኦርደር ፈርክለም መሃል ላይ ሲሆን ነው ሎድ አለ ኤፈርት አለ። ሰከንድ ኦርደር ደግሞ ምን ሲሆን እዚህ ላይ ድጋፍ አድርገን ወይም ርካብ አድርገን ሎዱ መሃል ስናደርገው ኤፈርት እዚህ ላይ ስናደርግ፣ ሰርድ ኦርደር ደግሞ ኃይሉን መሃል ላይ አድርገን እዚህ ላይ ርካብ አለን እዚህ ላይ ሎድ አለ ታቻ። ስለዚህ በዚህ አይነት ፎርም መሰየም እንችላለን ማለት ነው ሌቨሮችን። the three types of labor ምንላቸው ማለት ነው። so mechanical advantage for labor እንዴት ነው ካልኩሌት የሚደረገው? mechanical advantage of a labor is the ratio of the load and the effort ነው። ኦኬ ስለዚህ FMA is equals to FL over FE ብለን ካልኩሌት ማድረግ እንችላለን ማለት ነው። a labor is a force multiplying machine if the fulcrum is near to the load, it is a speed multiplier machine if the fulcrum is near to the effort ምንለዋል። አሁን እዚህ ላይ ሌቨር ፎርስ መልቲፕላየር ነው የምንለው ፈርክለሙ ከሎዱ ከተጠጋ ነው። ፈርክለሙ ወይም ርካቡ ከክብደቱ ከተጠጋ ፎርስ መልቲፕላየር ነው። አሁንም ፈርክለሙ ከኤፈርቱ ከተጠጋ ደግሞ ስፒድ መልቲፕላየር ማሽን ነው እንላለን ማለት ነው። ምሳሌ አሁን ተሰጥቶናል። ለምሳሌ ይህን ፊገሩ ይላል 5.10 5.10 ላይ ያለውን እንትን ይዩት። ከዛ በኋላ ኤ ላይ ያለው ማለት ነው። ስለዚህ a load of 400 ኒውተን is lifted by applying a force of 160 ኒውተን on the lever። ኦኬ ስለዚህ ይህን ያህል ሎድን በዚህ ፎርስ ነው ማንሳት የተፈለገው። if the load is 20 cm from the fulcrum ሎድ ዲስታንስ ነው ዲስታንስ ሞድ ባይ ዘ ሎድ 20 cm ቢሆን the fulcrum and the effort is 80 cm from the fulcrum, calculate the velocity ratio of the machine, the mechanical advantage of the machine calculate አድርጉት እስቲ። ይሄን ወደ ሶሉሽን ፓርት ስንሄድ ሎድ ተሰጥቶናል፣ ኢፈርት ተሰጥቶናል፣ ዲስታንስ ሙቭድ ባይ ዘ ኢፈርት፣ ዲስታንስ ሙቭድ ባይ ዘ ሎድ ተሰጥቶናል። ሶ እዚህ ላይ ቬሎሲቲ ሬሽዮ እና ሜካኒካል አድቫንቴጅ የሚፈልግ ነው። ቬሎሲቲ ሬሽዮ ማለት ዲስታንስ ሙቭድ ባይ ዘ ኢፈርት ኦቨር ዲስታንስ ሙቭድ ባይ ዘ ሎድ ነው። ከዛ ማካፈል ነው ቀጥታ። ሜካኒካል አድቫንቴጅ ሎድ ኦቨር ኢፈርት ነው። 400 ሲከፈል ለ160 አድርገን ቀጥታ መስራት የምንችለው ነገር ነው። ሁለተኛ ኤግዛምፕል ሲምፕል ሌቨር አለ። ሲምፕል ሌቨር ምን አለ? ስታትስ ኢን ሆሪዞንታል ፖዚሽን and moves to a position shown in this figure 5.11 ላይ ለምሳሌ ሲምፕል አሁን እዚህ ላይ እርካብ አለን፣ እዚህ ላይ ኢፈርት አለን። ዲስታንስ ሙቭድ ባይ ዘ ኢፈርት 3 ሜትር ነው። ዲስታንስ ሙቭድ ባይ ዘ ሎድ 2 ሴንቲሜትር ነው። ኦኬ ስለዚህ ምኑን ነው ፈልጎት የተባለ? the work input, the work output, the efficiency። work input ምንድነው ብለናል? load times distance moved by the load ያው work output ነው። work input ደግሞ effort times distance moved by the effort እና load times distance moved by the effort ከዛ የሁለቱን ሬሾ work input over work output ብለን ካልኩሌት ምናደርግ ሲባዛ በመቶ አድርገን የምንሰራው ማለት ነው። ለምሳሌ ሎድ 60 ዲስታንስ ሙቭድ ባይ ዘ ሎድ 0.202 ሜትር፣ ኢፈርት 40 ዲስታንስ ሙቭድ ባይ ዘ ኢፈርት 0.03 ሜትር ወይም 3 ሴንቲሜትር። ከዛስ ሪኳየርዳችን ምንድነው? ወርክ ኢንፑት ወርክ አውትፑት ኤፊሺየንሲ ነው የተፈለገው። ወርክ ኢንፑት ማለት ኤፊሺየንሲ ታይምስ ዲስታንስ ሙቭድ ባይ ዘ ኢፈርት ኢፈርት ታይምስ ዲስታንስ ሙቭድ ባይ ዘ ኢፈርት ከዛ ቁጥር መተካት ነው። 1.2 ጁል። ወርክ አውትፑት ደግሞ 60 ሲባዛ በ0.2 እኩል ነው 1.2 ተመሳሳይ ነው ኢንፑትም አውትፑትም። ስለዚህ ኤፊሺየንሲ 100% ኤፊሺየንሲ የሆነ ማሽን ነው፣ አይዲያል ማሽን ነው ማለት ነው በሌላ ቋንቋ። ኤፊሺየንሲ ወርክ አውትፑት ኦቨር ወርክ ኢንፑት ታይምስ 100% ኢኳል ቱ 100% መጣ ማለት ነው። ስለዚህ እንደዚህ አይነት ማሽኖች 100% ኤፊሺየንሲ የሚመጣባችሁ ከሆነ ምን ትሉታላችሁ? አይዲያል ማሽን ነው ማለት ነው። አይዲያል ማሽን ወይ 100% ኤፊሺየንት የሆነ ማሽን ነው ማለት ነው።
ኦኬ ስለዚህ እዚህ ላይ ለምሳሌ ፑሊ ያለ ለለኛ ቶፒክ ነው። ቀድም ሌቨርን አይተናል። ሌቨርን እንግዲህ በሶስት ኦርደር ከፍለን አይተናል። ኤግዛምፕሎችንም አይተናል። አሁን ደግሞ ፑሊ ነው የምናየው። ፑሊ በከራ ማለት ነው። a pulley is a circular body ወይም ሁል ማለት ነው with a groove surface and it's free to rotate about its center. The effort is applied to a rope which possesses over the pulley groove. a pulley ምን አለው? change the direction of the force, multiply the force. ሁለት አይነት ነገር ያደርጋል ፑሊ። አንደኛ ዳይሬክሽን ይቀይራል። እኛ ወደታች ሰንስብ የሎዱ አቅጣጫ ወደ ላይ ይሆናል። ፎርስ መልቲፕላይድ ይሆናል ማለት ደግሞ እኛ በ60 ወይም በ50 ኒውተን አፕላይ ያደረግንበትን ኢፈርት የምናደርግበት ኢፈርት ምናልባት ከ300 ከ400 በላይ ኒውተን ያለው ኦብጀክት ሊሆን ይችላል ማለት። ስለዚህ ፎርሳችንን መልቲፕላይ እያደረገልን ነው፣ ዳይሬክሽናችንንም ቻንጅ እያደረገልን ነው ማለት ነው ፑሊ። ቤዚካሊ ዜር አር ቱ ታይፕስ ኦፍ ፑሊ። ልክ አሁን ቅድም ላይ ለሶስት ሌቨር እንደከፈል ነው ማለት ነው። ሲንግል ፊክስድ ፑሊ እና ሲንግል ሙቪየብል ፑሊ ብለን እንከፍለዋለን በሁለት። ፊክስድ ፑሊ ሲንግል ፊክስድ ፑሊ it is a pulley that does not move together with the load, that is the axis is fixed or anchored ነው ማለት ነው in place። ስለዚህ ፊክስድ ነው። አሁን እዚህ ላይ እንደምትመለከቱት ይቺ ፑሊዋ ነች፣ ፊክስድ ነች፣ አትንቀሳቀስም። የሚንቀሳቀስ ሮፑ ገመዱና ሎዱ ነው ማለት ነው። ሲንግል ሙቪየብል ፑሊ ከሆነ ደግሞ ፑሊው ምን ያደርጋል? ሙቭ ያደርጋል ቱጌዘር ዊዝ ዘ ሎድ፣ ከሎዱ ጋር ነው አብሮ የሚንቀሳቀስ። ኢታስ ፊክስድ አክስል አለው። ከዛ እሱ ደግሞ እንዴት ይሆናል? the single fixed ፑሊ ለምሳሌ በደንብ ነው የመጀመሪያው the force on the rope ምን እንለዋለን? is called the tension እንለዋለን። ውጥረት ወይም ስበት ማለት ነው። እዚህ ላይ ያለው ቴንሽን from Newton's third law action and reaction ያልነው ማለት ነው። the force of the rope runs around the wheel with the same magnitude but opposite in direction. opposite in direction ማለት እዚህ ላይ 10 ኒውተን እየሳብኩ ነው፣ ወደ ላይ 10 ኒውተን። አሁን ይሄ 10 ኒውተን ማለት ነው ወደ ላይ 10 ኒውተን በፎርሱ እንስባለን፣ ወደ ላይ ደግሞ ዌይቱ አለ። ወደ ላይ የሚሄደው የተሳበው ነው የቴንሽኑ ማለት ነው። T1 ብንለው T1 እኩል ነው ከዌይቱ ጋር እኩል ነው ማለት ነው። ስለዚህ it used to change the direction of the effort, the tension is the same as throughout the rope ይለናል። negligible the weight of the rope የሮፑ ክብደት ባይዘው አይወሰድም። እዚህ ላይ negligible ነው ካልኩሌት ስናደርግ ማለት ነው። wheel and any friction in the pulley bearing we have a load L is equals to ከኤፈርት ጋር እኩል ነው ብለን እንላለን። ሜካኒካል አድቫንቴጅ ሎድ ኦቨር ኤፈርት ሁለቱ እኩል ስለሆኑ አንድ ይመጣል። ቬሎሲቲ ሬሾም ልክ እንደዛው ይመጣል ማለት ነው በሲንግል ፊክስድ ፑሊ ጊዜ ማለት ነው። ስለዚህ ሲንግል ፊክስድ ፑሊ has a mechanical advantage of 1. this means that there is no multiplication of effort መልቲፕላይ አይደረግም እዚህ ላይ ማለት ነው። ያ ማለት ምንድነው? 10 ኒውተን ያክል አፕላይ ካረግን እዚህም 10 ኒውተን ያክል ነው ይወጣል ማለት ነው። ሌላኛው ደግሞ ሲንግል ሙቪየብል ፑሊ። አሁን እዚህ ላይ ስዕሉን ይዩት። ክብደቱ አለ እዚህ ላይ ዌይቱ፣ እዚህ ላይ ፑሊው አለ። አሁን እዚህ ላይ ቴንሽን አለ ስበት፣ ወደ ላይ ሰንሰው ሁለቱም ነው የሚሽከረከራው። ምኑና ምኑ? ፑሊው የሚሽከረከራል፣ ክብደቱ የሚሽከረከራል ማለት ነው። ኦኬ ስለዚህ the tension on the rope is equal to the effort applied. ቴንሽኑ አሁን ለምሳሌ ከዚህ ያለው ቴንሽን 50 ኒውተን ነው፣ ከፎርስ አፕላይድ ቱ ዘ ሮፕ ላይ ጋር እኩል ነው። 50 ኒውተን ከ50 ኒውተን ጋር እኩል ነው ማለት ነው። this means that the effort is half of the load or the load is twice the effort. ምን ሊፈልጉ ነው እዚህ ላይ? the total upward on the pulley is equal to the load. አሁን half of ምናምን ያለ እዚህ ላይ ለምሳሌ ምን ሳላረግ ሜካኒካል አድቫንቴጅ ሎድ ኦቨር ኤፈርት ነው ያደረገው። ሎድ 2 times the effort ነው የሚለን እዚህ ላይ። ኦኬ ስለዚህ the single movable pulley has a mechanical advantage of 2. ያኛው ፊክስድ ከሆነ ሜካኒካል አድቫንቴጁ 1 ነው ማለት ነው። ቀጣይ ኢንክላይንድ ፕሌን ነው የምናየው። when an object is heavy and difficult to lift on a car
people usually put a plank or heavily wooden board ይጠቀማሉ ማለት ነው and incline it on the car and then pull or push the object up along the plank easily ለዛ ነው አንድ ኤግዛምፕል ነው ለምሳሌ ይሄን እንደ ኢንክላይን ቢጠቀሙት ማለት ነው so an inclined plane is sloping surface now or ramp which allows the load to be raised more gradually using smaller effort than the load if it were not left vertically upward down የሆነ አካል vertically upward move ከማድረግ ይልቅ inclined plane ተጠቅመን move ብናደርገው በተሻለ መልኩ በትንሽዬ ኤፈርት large የሆነ ሎድን ማንቀሳቀስ እንችላለን ማለት ነው vertically ስለዚህ inclined plane is a plane whose angle to the horizontal ስንት ነው ማለት ነው ለዛ 90 ዲግሪ የሆነ ማለት ነው ለዛ 90 ዲግሪ ነው እቺ አንግል ማለት ነው ከ90 ዲግሪ አንግል አሁን ለምሳሌ ምን ማለት ነው ወደ 90 ዲግሪ አሁን ከዚህ ተነስተን ሽቅብ ብናነሳው 90 ዲግሪ ነው ይሄ ነገር ግን አሁን የሚፈለገው ከዚህ ተነስቶ እዚህ እንዲደርስ ነው ግን ከባድ ነው ቀጥታ vertically ማንሳት ሶ ከባድ ስለሆነ ቦን አንግል ኢንክላይን አድርገን እንደዛ አድርገን አንሸራተን መውሰድ ይቀላል ማለት ነው ስለዚህ በኢንክላይንድ ፕሌን ጊዜ ቬሎሲቲ ሬሾአችን እንዴት ነው ካልኩሌት የሚደረግ ከተባለ ዲስታንስ ሙቭድ ባይ ዘ ኤፈርት ኦቨር ዲስታንስ ሙቭድ ባይ ዘ ሎድ ነው ዲስታንስ ሙቭድ ባይ ዘ ኤፈርት ያልነው ደግሞ ይሄ ፓርት ነው ይሄ ፓርት ኤስ ያልነው ኤች ያልነው ደግሞ ዲስታንስ ሙቭድ ባይ ዘ ሎድ ቅድም ላይ አይተናል መጀመሪያው ክፍል አካባቢ ስለዚህ ቬሎሲቲ ሬሾ በዛ ነው ምን ማለት ነው ሌንግዝ ኦፍ the inclined surface ማለት ነው distance moved with the effort length of the inclined surface ይሄ ማለት ነው ስለዚህ ሲካፈል height of the inclined plane height ደግሞ h ማለት ነው ስለዚህ s over h ማለት ነው ባጠቀው s over h for frictionless inclined plane output ከኢንፑቱ ጋር እኩል ይሆናል ብለናል ሜካኒካል አድቫንቴጅ ምን ይሆናል ማለት ነው load over effort ነው አንደኛው velocity ratio distance moved by length of the inclined plane over height of the inclined plane ሜካኒካል አድቫንቴጃችን ደግሞ load over effort ነው ልክ እንደ ሌሎች ሁላ ማለት ነው ስለዚህ ሜካኒካል አድቫንቴጅ ኦፍ frictionless inclined plane ከሆነ ደግሞ ከvelocity ratio ጋር እኩል ይሆናል ማለት ነው ኦኬ ያ ማለት ነው it is the ratio of the length of the sloping surface to the height of the spans ይላል ያ ማለት ከvelocity ratio ጋር እኩል ነው ማለት ነው ለምሳሌ ያክል በዚህ ፊገር ላይ በ5.14 ላይ በዚህ ፊገር ላይ the length of the plane is ምንድነው 4 ሜትር ነው length height ደግሞ 1 ሜትር ነው what will be the velocity ratio of the inclined plane ያ ማለት ይሄ ርዝመት 5 ነው 4 ነው ይሄ ደግሞ ቁመቱ 1 ነው 4 ሲካፈል ለ1 ይሆናል ማለት ነው በቀላሉ so velocity ratio is over h ነው 4 ሲካፈል ለ1 እኩል ነው 4 velocity ratio 4 ነው ማለት ነው it implies that if there is no friction with inclined plane multiply the force by 4 ወይም ደግሞ በሌላ ቋንቋ ይሄ ማለት ለምሳሌ ከዚህ ለማንሳት የምንጠቀመው ኃይል ከዚህ ከምንጠቀመው ኃይል በ4 ያንሳል ማለት ነው ወይም ለምሳሌ 100 ኒውተን ተጠቅመን ብናነሳው ከዚች ላይ አሁን vertically ብናነሳው እና በዚህ ብንወስደው ይሄኛው 25 ኒውተን ይሆንልናል ይሄኛው 100 የነበረው ማለት ነው ያ ማለት በ1/4 ያነሰልን ማለት ነው ወይም በዚህ ወሰርነው በዚህ ብንወስደው 4 እጥፍ ይሆናል ማለት ነው ሌላ torque is the action of the force to turn things around ወይም ቶርክ ማለት ሮቴሽናል የሆነ ፎርስ ማለት ነው ሮቴሽናል ማለት የሆነ ከከበባ ወይም ከሽክርክር ጋር የተገናኘ ኃይል ነው ቶርክ ማለት torque measures the effectiveness of the force in turning of an object about a given axis torque is a product of the force and the perpendicular distance ስለዚህ ቶርክ ማለት ምን ማለት ነው በፎርስ ሲባዛ በሜትር ጋር ነው ስለዚህ ኒውተን ሜትር ነው ማለት ነው መለኪያው ግን የቶርክ ኒውተን ሜትር ሆነ ማለት ከጁል ጋር እኩል ሆነ ማለት ነው ኒውተን ማለት አይደለም ኒውተን ሜትር ከጁል ጋር እኩል ነው ብለናል ለወርክ እና ለኢነርጂ ካልኩሌሽን ጊዜ ዝለ ግን እንደዛ ማለት አይደለም
ለምሳሌ the direction of the torque is either clockwise or anti-clockwise ያ ማለት ሰዓትያ ወይም ሰዓትያ ነው የሚሆነው an object is said to be balanced when the clockwise torque is equal to the anti-clockwise torque ሁለቱም clockwise ሮቴት ሲያደርግና anti-clockwise ሮቴት ሲያደርግ እኩል ከሆነ ባላንስድ ነው እንለዋለን ቶርኩን ወይም ያ ኦብጀክት ባላንስድ ነው ማለት ነው። ስለዚህ anti-clockwise torque is equal to clockwise torque ያ ማለት ምን ማለት ነው? F1 times R1 F is the force ይሄ ደግሞ ዲስታንስ ነው F2 ደግሞ በዚህ ነው። ስለዚህ ሁለቱ እኩል ከሆኑ we call it balanced ነው ማለት ነው። ለምሳሌ 5 meter long lever is used to balance a load of 1200 Newton by a force of 80 Newton. Okay, ስለዚህ when the forklift is located at a distance of 2 meter from the load and 3 meter from the effort ከዛ calculate those parts እነዚህን calculate አድርጉ ይላል። አሁን ሎዳችን ክብደቱ ስንት ነው? 1200 ኒውተን ፎርስ አፕላይ ያደረግንበት 80 ኒውተን ከዛ ከኤፈርቱ 3 ሜትር ከኤፈርቱ 3 ሜትር ማለት ከዚህ እስከዚህ 3 ሜትር ከዚህ እስከዚህ ደግሞ 2 ሜትር። ስለዚህ what is the clockwise torque, what is the anti-clockwise torque, what is the mechanical advantage, what is the velocity ratio of the lever ይለናል። እንየው ለምሳሌ given ተሰጥቶናል 120 80 2 3 ሜትር አድርገን እንወስዳለን። required የተፈለገ clockwise torque, anti-clockwise torque, mechanical advantage, velocity ratio ነው። ስለዚህ what is the clockwise torque? clockwise torque እንዴት ነው ካልኩሌት የምናደርገው? clockwise torque effort times distance moved by the effort ነው clockwise effort በዚህ በኩል ያለው clockwise ማለት በራይት ዳይሬክሽን ያለው ማለት ነው። በራይት ዳይሬክሽን ያለው ኦኬ በራይት ዳይሬክሽን ያለው እንደዚህ ማለት ነው። አሁን እንደዚህ ነው የሚጫነው አይደል? ይሄ እንደዚህ ጫን እንደዚህ ነው ወደዚህ ዳይሬክሽን እንደዚህ መጥቶ እንደዚህ ነው የሚሄድ የማለት ሰዓትያ ነው። ይሄ ደግሞ እዚህ ላይ ሲጫን ወደዚህ ነው የሚሄደው እንደዚህ ቶርኩ ያ ማለት ሰዓትያ ማለት ነው። ስለዚህ ሰዓትያው እዚህ ላይ effort times distance moved by the effort የሰዓትያው ወይም anti-clockwise ደግሞ load times distance by the load ብለን ካልኩሌት ነው የምናደርገው። ስለዚህ 240 ሁለቱም እኩል ናቸው ባላንስድ ስለሆነ ማለት ነው። ሜካኒካል አድቫንቴጅ ሎድ ኦቨር ኢፈርት ነው 120 ኒውተን ሲካፈል ለ80 ነው 1.5 ቬሎሲቲ ሬሾ ደግሞ ዲስታንስ ሙቭድ ባይ ዘ ኢፈርት ኦቨር ዲስታንስ ሙቭድ ባይ ዘ ሎድ ስለሆነ 3 ሲካፈል ለ2 1.5 ይመጣል ማለት ነው። ሶ የዛሬው ትምህርት እንግዲህ ይሄን ይመስላል። ሰመሪ ፓርት እናያለን ወይም ምን ተማርን የሚለውን እስቲ ሪቫይዝ እናድርጋቸው እነዚህ ነገሮች። እንግዲህ ማሽን ማለት ነው are devices which help us to do our work easier. We use machines to multiply distance ወይም speed, multiply force or to change direction for a force. ስለዚህ ለምን እንጠቀመው ስፒዳችን ወይም ዲስታንሳችንን መልቲፕላይ ለማድረግ ፎርሳችንን ለማብዛት ዳይሬክሽን ለመቀየር እንጠቀማለን። እንዲሁም ስራችንን ለማቃለል ማሽን እንጠቀማለን ማለት ነው። በሁለተኛ ደረጃ ኤፈርት የምንለው ነገር is the force applied on the machine ማሽኑ ላይ አፕላይ የምናደርገው ኃይል ኢፈርት ይባላል። ሎድ ደግሞ is a force exerted by the machine ማሽኑ አፕላይ የሚያደርግበት ሆነ ደግሞ ሎድ እንለዋለን። እኛ አፕላይ የምናደርገው ፎርስ ነው ማሽኑ አፕላይ የሚያደርገው ደግሞ ሎድ ነው። so a machine is said to be force multiplied ምን ከሆነ ሎዱ ከኢፈርቱ ከበለጠ force multiplied እንለዋለን። ስፒድ ወይም ዲስታንስ multiplied ነው ደግሞ ዲስታንስ moved by the effort ለዛን ዲስታንስ moved by the load ከሆነ ማለት ነው። and mechanical advantage of a machine is defined as the ratio of load to effort load ሲካፈል ለኢፈርት ነው ብለን አይተናል። velocity ratio ደግሞ ማለት distance moved by the effort to distance moved by the load ጋር ከሱ ሬሽዮ ነው ብለናል። efficiency ማለት ደግሞ ምን ማለት ነው? work output over work input ነው። የዚህ ፐርሰንቴጅ ነው ባጭሩ ኤፊሺየንሲ ማለት ነው። ሌላው ሌቨር ደግሞ ሪጂድ ባር ነው that is free to turn about a supporting point is called fulcrum እና ፑሊ ደግሞ ምን ማለት ነው? a wheel is it's free to rotate about an axis through a center and simple forms of pulley is ምን እንለዋለን? simple fixed pulley እና simple movable pulley ብለን ለሁለት ከፍለነዋል ማለት ነው።
ለዚህ ግሬድ ሌቭል ብቻ ተብሎ በሲምፕል ፎርም መጣ እንጂ ኮምፓውንድ ፑልም አለ። ላይ ወደ ሃየር ግሬድ ስንሄድ ኮምፓውንድም አለ። ሌላው ነገር ደግሞ ኢንክላይንድ ፕሌን is slopey or rapy which allows a load to be raised more gradually by small effort ማለት ነው። ስለዚህ ያጋደለ ነገር ማለት ነው ስሎፕ ወይ ኢንክላይንድ ፕሌን ማለት። and finally torque is a turning effect of force ነው። turning effect of force ነው። እንዴት ነው ካልኩሌት የሚደረገው? force times distance moved by that force ማለት ነው። በኒውተን ሜትር ነው የሚለካው፣ ግን የቶርክ ኒውተን ሜትር ከጁል ጋር እኩል እንዳልሆነ መረዳት መቻል አለብን ማለት ነው። ሶ የዛሬው ትምህርት እንግዲህ ይህን ይመስላል። ስለ ሲምፕል ማሽን ያለን መረዳት ይህን ይመስላል። ይህን ቪዲዮ እስከዚህ ሰዓት ድረስ ስለተከታተላችሁት እጅግ አድርጌ አመሰግናለሁ ማለት ነው። በሌላ ጊዜ ደግሞ ቀጣዩን ቻፕተር ወይም ዩኒት በአሪፍ ሁኔታ አቀርብላችኋለሁ። እስከዛው ድረስ ቸርን ሰንብት።